ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አርዕስተ ዜናዎችን እናስቀድም። ኢትዮጵያ በድርድሩ ላይ ጫና ለማሳደር እየሞከሩ ላሉት እንደ አሜሪካ ላሉ ሀገራት ቆፍጠን ያለ መልስ ሰጠች ተባለም። በድርድሩ ላይ አሜሪካ በተለይም ከፍተኛ ጫና እያሳደረች እንደሚገኝ መረጃዎች ሲወጡ ነበር። አሁን ላይ ታዲያ ኢትዮጵያ ለውጭ ሀገራት በሰጠችው ቆፍጠን ያለ ምላሽ የትግራይ አማጺ ቡድን ትጥቁን መፍታቱ የግድ እንደሆነና መንግስት በቁጥጥር ስር ሊያውላቸው የግድ የሚላቸው ጉዳዮች እንዳሉ አስታውቃለች ተብሏል። ኢትዮጵያ የሰጠችውን ቆፍጠን ያለ ምላሽ ምን ይመስላል የሚለውን በዝርዝር እንመለከታለን። እነ ደብረ ጽዮን ከሀገር መውጣታቸውን የውጭ ሚዲያዎችም እየዘገቡት ይገኛል ተባለም። ውድ የኢትዮ ታይምስ ቤተሰቦቻችን፣ ቀደም ሲል ወደ እናንተ ባደረስነው የዜና አወጃችን የትግራይ አማጺ ቡድን ከፍተኛ አመራሮች በአንድ አውሮፕላን ተጭነው ከሀገር ወጥተዋል በሚል አንዳንድ አክቲቪስቶች መረጃ ማሰራጨታቸውን ነግረናችሁ ነበር። ከሰዓታት በኋላ በወጡ ተመሳሳይ መረጃዎች ደግሞ እነ ዶክተር ደብረ ጽዮን ገብረ ሚካኤል ከሀገር መውጣታቸውን የውጭ ሚዲያዎችም ዘግበዋል ተብሏል። ዝርዝር አለን። ቀጥታ ከጅጅጋ ነው የምደውለው። ህፃን ልጅ የሚመታ ህፃን ልጅ የሚገድ ሌላ ዜጋ አሁን ሁለት ሰው ሞቷል ከትናንት። ዛሬ ዝግ ነው ከተማው፣ እንዳለ መዝረፍ ነው፣ ወጣ ሲባል መቀጥቀጥ ነው። በሶማሌ ክልል ጅግጅጋ ከተማ በተፈጠረ የጸጥታ ስጋት የሰዎች ህይወት ማለፉን ነዋሪዎች በስልክ ለኢትዮ ታይምስ ሚዲያ ተናግረዋል። ባሳለፍነው ጥቅምት 15 ቀን 2014 ዓ.ም በጅግጅጋ ገራዱ ይልዋል አየር ማረፊያ አንድ የፌዴራል ፖሊስ አባል የክልሉ ምክር ቤት አባል የሆኑ ሴትን መግደልን ተከትሎም በጅግጅጋ ከተማ ረብሻ መፈጠሩ ተገልጿል። በተፈጠረው ረብሻ ምክንያት ታዲያ የሰዎች ህይወት አልፏል የተባለ ሲሆን ድብደባና ዘረፋም እየተፈጸመ ይገኛል ሲሉ የመረጃ ምንጫችን ተናግረዋል። ከጅግጅጋ የደረሰንን የስልክ መረጃ ወደ እናንተ የምናደርስ ይሆናል። ለጠቅላይ ሚኒስትሩ ቤተ መንግስት ሲባል የድሃ ቤቶች ሊፈርሱ ነው ተብሏል። አዲስ ይሰራል የተባለው ቤተ መንግስት እንደሚያርፍበት የተገለጸው ቦታ ላይ የሚኖሩ ዜጎች ከዚህ ቀደም ቅያሪ ቦታና ቤት መስሪያ ይሰጣቸዋል ተብለን የነበረ ቢሆንም አሁን ላይ ግን ምንም ሳይሰጠን ቤታችሁን አፍርሱ ተብለናል፣ ባለስልጣናቱም እያስፈራሩ ነው ሲሉ አቤቱታቸውን አሰምተዋል። ቤታችሁን አፍርሱ ካልሆነ በግሬደር እናፈርሰዋለን በሚል ማስፈራሪያ ስለተሰጣቸው ነዋሪዎች ቅሬታቸውን በዜናችን አካተናል። ውድ ቤተሰቦቻችን፣ ከእነዚህ በተጨማሪም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን ይዘናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በአርባ ምንጭ ዙሪያ ወረዳ የተከሰተው የንጹህ መጠጥ ውሃ እጥረት የነዋሪዎችን ለውሃ ወለድ በሽታ ዳርጓል ተባለም። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ከፍተኛ የሆነ የንጹህ መጠጥ ውሃ እጥረት መኖሩ ነዋሪዎችን ለተለያየ በሽታዎች እያጋለጣቸው በመሆኑ ቅሬታ ተነስቷል። ይህንን ተከትሎ የውሃ ወለድ በሽታን ለመከላከል የመድኃኒት እደላ በመከናወን ላይ መሆኑን የአርባ ምንጭ ዙሪያ ወረዳ የእናቶችና ህጻናት ስርዓተ ምግብ ዋና ስራ ሂደት ኃላፊ አቶ መለሰ ተናግረዋል ይላል የብስራት ራዲዮ ዘገባም። የዙ መሐንዲስ ክፍል በአሸባሪነት የተፈረጀው የትግራይ አማጺ ቡድን ያፈረሳቸውን ድልድዮች በመስራትና የመንገድ ብልሽቶችን በፍጥነት በማስተካከል ለአካባቢው ማህበረሰብ ምቹ እንቅስቃሴ እየፈጠረ ነው ሲሉ የክፍሉ ኃላፊ ኮሎኔል ክፍሌ ሊፈን ተናገሩ። በኮረም ግዳጅ ቀጠና የሚገኘው የእዝ መሐንዲስ የሰራዊቱን ግዳጅ ለማሳለጥና የአካባቢው ህዝብ ለእንቅስቃሴ የሚገለገልባቸው መንገዶች ተጠግነው ለአገልግሎት እንዲበቁ እያደረገ ነው ተብሏል። በአሸባሪነት የተፈረጀው የትግራይ አማጺ ቡድን የመንግስትና የህዝብ ሀብት በማውደም ድልድዮችን በማፈራረስና መንገዶችን በመሰናክል ቢዘጋም ሰራዊታችንን ማስቆም አልቻለም ሲሉም ተናግረዋል። ኮሎኔል ክፍሌ አክለውም በአሸባሪነት የተፈረጀው ቡድን የለኮሰውን ጦርነት በድል አድራጊነት ለማጠናቀቅ መሐንዲስ ክፍሉ በተሟላ የዝግጅት ቁመና ላይ ይገኛልም ብለዋል። የመድኃኒት እደላው በወረዳዎችና ከተማ አስተዳደሮች እስከ ጥቅምት 20 ቀን 2015 ዓ.ም ድረስ ይከናወናል የተባለ ሲሆን በዋነኛነት የአንጀት ጥገኛ ትላትል ማስወገጃ የሆነውን ሜቤንዳዞል ወይንም አልቤንዳዞል መድኃኒት እደላን ቤት ለቤትና በትምህርት ቤቶች እየተካሄደ እንደሚገኝ ተነግሯል። እድሜያቸው ከ5 እስከ 14 ዓመት የሆኑ ህጻናት፣ ከ15 እስከ 19 ዓመት ያሉ ታዳጊዎችና ከ15 እስከ 49 ዓመት የሆኑ እናቶች በሚካሄደው የማህበረሰብ አቀፍ የአንጀት ጥገኛ ትላትል ማስወገጃ መድኃኒት እደላ ተጠቃሚ እንደሚሆኑም ተነግሯል። የመድኃኒት እደላው ዋነኛ ምክንያት በአርባ ምንጭ ዙሪያ ወረዳ የሚገኙ ነዋሪዎች በአካባቢው የንጹህ መጠጥ ውሃ እጥረትን ተከትሎ የግልና የአካባቢ ንጽህና መጠበቅ አለመቻላቸው፣ በዚህም በተደጋጋሚ ህብረተሰቡ ለበሽታ እንዲጋለጥ ምክንያት መሆኑ እንደሆነ አስረድተዋል።
አርባ ምንጭ ዙሪያ ወረዳ በሚገኙ ወረዳዎች በተለየ መልኩ የተሻሻለ የመጸዳጃ ሽፋንና የንጹህ መጠጥ ውሃ እጥረት በከፍተኛ ሁኔታ መኖሩን የጠቆሙት ኃላፊው መንግስት ትኩረት ቢሰጥና ችግሩ መቀረፍ ቢችል የመድኃኒት እደላው እንደሚቆም ተናግረዋል የሚለው ዘገባው። በአማራ ክልል የተገነባው ታይም ጂፕሰም ፋብሪካ ወደ ስራ መግባቱ ተገለጸ። ታይም ጂፕሰም ፋብሪካ ከ200 በላይ ለሚሆኑ ዜጎች የስራ እድል ፈጥሯል ተብሏል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለና የክልሉ ከፍተኛ መንግስት የስራ ኃላፊዎች በምስራቅ ጎጃም ዞን ደጀን ከተማ የሚገኘውን ታይም ጂፕሰም ፋብሪካን ስራ አስጀምረዋል። ፋብሪካው የሙከራ ምርት ሲያመርት መቆየቱም ተመላክቷል። ርዕሰ መስተዳድሩ ይልቃል ከፋለ የግንባታ ነክ ኢንዱስትሪዎች መጨመር ለክልሉ ምጣኔ ሀብት እድገት ሚናቸው ከፍ ያለ ነው ብለዋል። የክልሉ መንግስት ለዘርፉ መጠናከር ድጋፍ እንደሚያደርግም ተናግረዋል። የበልስት ኢንዱስትሪያል ኃላፊነት የተወሰነ የግል ማህበር ስራ አስኪያጅ ጌትነት ተሾመ ታይም ጂፕሰም ፋብሪካ በአጭር ጊዜ ውስጥ ስራውን አጠናቆ ወደ ስራ ገብቷል ያሉ ሲሆን ፋብሪካው ከ200 በላይ ለሚሆኑ ዜጎች የስራ እድል መፍጠሩንም ጠቁሟል። የምርት ግብዓት በአቅራቢያቸው እንደሚገኝም ተናግረዋል ይላል የአማራ ሚዲያ ኮርፖሬሽን ዘገባ። ጠቅላይ ሚኒስትር አብይ አህመድ በአራዳ ክፍለ ከተማ የተገነባውን የስፖርት ማዘውተሪያ መርቀው ከፍተዋል። ጠቅላይ ሚኒስትሩ በአራዳ ክፍለ ከተማ በአዲስ መልክ የተገነባውን የስፖርት ማዘውተሪያ ስፍራን ነው መርቀው የከፈቱት። በተለምዶ 15 ሜዳ ተብሎ የሚጠራው የስፖርት ማዘውተሪያ ስፍራ ከዚህ ቀደም ለስፖርታዊ እንቅስቃሴ ምቹ እንዳልነበር ተጠቁሟል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተለያዩ ባለድርሻ አካላትን በማሳተፍ በአዲስ መልኩ ተገንብቶ ተጠናቆ በዛሬው ዕለት ተመርቆ ለአገልግሎት ክፍት ሆኗል ተብሏል። የስፖርት ማዘውተሪያው ግንባታ ለስፖርታዊ እንቅስቃሴ በሚያመች መልኩ የተገነባ በመሆኑ የቀደመ አገልግሎቶችን እንደሚሰጥ ተገልጿል። የስፖርት ማዘውተሪያ ስፍራው ግንባታ የክረምት በጎ ፍቃድ ፕሮጀክቶች አካል ነውም ነው የተባለው። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው ተባለ። የኢትዮጵያና የጅቡቲ ሚኒስትሮች ጉባኤ በአዲስ አበባ የተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በእንዲህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝ ተገልጿል። በኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ፕላኒንግ ስራ አስፈጻሚ አቶ አንዱ አለም ነገሩኝ ሲል አላይን አማርኛ እንደዘገበው ለኤርትራ፣ ለደቡብ ሱዳንና ለሶማሊያ የኤሌክትሪክ ኃይል ለመሸጥ ታቅዷል ብለዋል። እንደ ስራ አስፈጻሚው ገለጻ ኢትዮጵያ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለች። ለሶስቱ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የአዋጭነት ጥናት በመካሄድ ላይ መሆኑን የተናገሩት አቶ አንዱ አለም ይህ ጥናት በቅርቡ ከተጠናቀቀ በኋላ በሚቀጥለው ዓመት የኃይል ሽያጭ ስምምነት ከገዢ ሀገራቱ ጋር እንደሚፈጸም አክለዋል። አሁን ላይ ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን፣ ለኬንያ ደግሞ የኃይል ሽያጭ ስምምነቱና ግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል። ይህ በእንዲህ እንዳለ ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ማሳደግ የሚያስችል አዲስ ስምምነት በአዲስ አበባ ተፈጽሟል። ኢትዮጵያ አሁን ላይ ለጅቡቲ 600 ጊጋዋት ሰዓት ያህል በመሸጥ ላይ ትገኛለች የተባለ ሲሆን የኃይል ሽያጩን በእጥፍ ለማሳደግም ተስማምታለች። ከዚህ በተጨማሪም ኢትዮጵያ አሁን ካለው የኃይል ማስተላለፊያ ተጨማሪ መስመር ለመገንባትም ከጅቡቲ መንግስት ጋር አዲስ ስምምነት መፈጸሟን አቶ አንዱ አለም ተናግረዋል። 292 ኪሎ ሜትር የሚረዝመው አዲስ ተጨማሪ የኃይል ማስተላለፊያ መስመር ግንባታ ኢትዮጵያ 102 ኪሎ ሜትር፣ ጅቡቲ ደግሞ 190 ኪሎ ሜትር እንደሚገነቡ በስምምነቱ ላይ ተገልጿል። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ የአዋጭነት ጥናት በፈረንሳዩ ትሬክ ቴብል በተሰኘ ኩባንያ ተጠንቶ መጠናቀቁን ተከትሎ የግንባታ ጨረታ መውጣቱንም አቶ አንዱ አለም ገልጸዋል። የኃይል ማስተላለፊያ መስመር ግንባታ ወጪ ከዓለም ባንክና የአፍሪካ ልማት ባንክ በተገኘ ብድር እንደሚሸፈንም ዘገባው ይጠቅሳል። ለጅቡቲ ለሚሸጠው ኤሌክትሪክ ኃይል ሲባልም በኢትዮጵያ ውስጥ ሰመራና ሚሌ ከተሞች እንዲሁም በጅቡቲ በኩል ደግሞ ናጋር ተብሎ በሚጠራ ስፍራ የኃይል ማከፋፈያ ማስፋፊያና አዲስ ግንባታ እንደሚካሄድም ተገልጿል። ይህ አዲስ ግንባታ በአንድ ዓመት ውስጥ ይጠናቀቃል ያሉት አቶ አንዱ አለም ለሱዳንም አሁን እየተሸጠ ካለው ኃይል ባለፈ ተጨማሪ ኃይል ለመሸጥ ታቅዷል ነው ያሉት። ኢትዮጵያ በሐምሌና ነሐሴ ሁለት ወራት ለሱዳንና ለጅቡቲ ከተሸጠ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ በሽያጭ ማግኘቷን የኢትዮጵያ ኤሌክትሪክ ኃይል ከዚህ ቀደም መግለጹ አይዘነጋም። በዋሽንግተን የኢትዮጵያ ኤምባሲ አሜሪካ የሚገኘው የዘር ጭፍጨፋ ሰለባዎች መታሰቢያ ሙዚየም በትግራይ ክልል የዘር ማጥፋት ወንጀል ስጋት አንዣቧል በማለት ሰሞኑን ያወጣውን ማሳሰቢያ አጣጥሏል።
ኤምባሲውም ለተቋሙ በላከው ደብዳቤ ተቋሙ ጥላቻን የሚሰብከውንና የትግራይ ህዝብ በኢትዮጵያ መንግስት ላይ ጥላቻ እንዲይዝ የሚቀሰቅሰውን የትህነግ ፕሮፓጋንዳን እንደወረደ ተቀብሎ ማሰራጨቱ እጅግ አሳሳቢ ነው በማለት ወቅሷል። ተቋሙ የዘር ማጥፋት ስጋቱን የገለጸው ያለምንም ማስረጃ ነው ያለው ኤምባሲውም ተቋሙ ትህነግ በአማራና አፋር ህዝቦች ላይ የፈጸማቸውን ወንጀሎች በቸልታ ማለፉ አላማውን ጥያቄ ላይ ጥሎታልም ሲል አክሏል። ተቋሙ መግለጫውን ከማውጣቱ በፊት የኢትዮጵያ ሰብአዊ መብት ኮሚሽንን ማማከር እንደነበረበትም ኤምባሲው ጨምሮ ገልጿል። ለጠቅላይ ሚኒስትሩ ቤተ መንግስት ሲባል የደሃ ቤቶች ሊፈርሱ ነው ይላል ባልደራስ ለእውነተኛ ዲሞክራሲ ፓርቲ። በየካ ክፍለ ከተማ ወረዳ 10 ጨለለቆ ዳንሴና ንብርባታ በመባል የሚጠሩ አካባቢዎች ላይ የሚኖሩ ነዋሪዎች ቤታችን ሊፈርስ ነው ሲሉ መረጃ አድርሰውናል ይላል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተረጋገጠ የፌስቡክ ገጹ ላይ በወጣው መግለጫ። ጥቅምት 15 ቀን 2015 ዓመተ ምህረት በሶስት ቀናት ጊዜ ውስጥ የሚኖሩበትን ቤት እንዲያፈርሱ በወረዳው የግንባታ ኃላፊ በኩል ነዋሪዎቹ ትእዛዝ ደርሷቸዋል ነው የተባለው። ነዋሪዎቹ ግን ከዚህ ቀደም ቀያሪ ቦታና ቤት መስሪያ እንደሚሰጠን ተነግሮናል፣ እንዴት እነዚህ ነገሮች ሳይሟሉ አፍርሱ እንባላለን በማለት መጠየቃቸውንም ፓርቲው አስታውቋል። የወረዳው የግንባታ ክፍል ኃላፊ የሆኑት ባለስልጣን ግን እኔ እሱን አላውቅም፣ ዝም ብላችሁ አፍርሱ፣ ያለበለዚያ በግሬደር እናፈርሳለን እንዳሏቸው ተነሱ የተባሉ ነዋሪዎች ገልጿል ነው የተባሉ። ይህንን ትእዛዝ ካስተላለፉ በኋላ የወረዳው የግንባታ ኃላፊ አጅበዋቸው ከመጡ ፖሊሶች ጋር ተመልሰው ሄደዋል ተብሏል። ይህ ጉዳይ ያሳሰባቸው ነዋሪዎቹ ወደ ወረዳው ሰላምና ጸጥታ ቢሮ ሲሄዱ የቢሮ ኃላፊ ይፈርሳል ከተባለ ይፈርሳል፣ ምን ታመጣላችሁ ብለው እንደመለሷቸው ነዋሪዎቹ በከፍተኛ ሐዘን ገልጸዋል ይላል መረጃው። ነዋሪዎቹ ጥቅምት 16 ቀን ጉዳዩን ይዘው ወደ ክፍለ ከተማ ሄዱ ሲሆን የክፍለ ከተማው ሰዎች ለዛሬ ቦታው ላይ በመገኘት ቅሬታቸውን እንደሚሰሙ ነግረዋቸው ነበር። ሆኖም ሳይገኙ ቀርተዋል ተብሏል። ነዋሪዎቹ በድጋሚ ወደ ክፍለ ከተማ ቢሄዱም የሚያነጋግራቸው ሰው እንዳላገኙም ተገልጿል። ጥቅምት 17 ቀን 2015 ዓ.ም ምህረት ከ8 ሰዓት ጀምሮ ፖሊሶች በሁለት የወረዳ መኪኖች ተጭነው በቦታው ላይ ተበትነዋል የተባለ ሲሆን በዚህ ምክንያትም ነዋሪዎቹ ሌሊት ቤታችን ይፈርሳል የሚል ስጋት ፈጥሮባቸዋል ይላል መረጃውም። ነዋሪዎቹ ቀያሪ ቦታና ቤት መስሪያ ገንዘብ ሳይሰጣቸው ቤታቸው እንዲፈርስ መደረጉ አግባብ ስላልሆነ ቤተ መንግስቱን የሚያስገነቡት ጠቅላይ ሚኒስትር አብይ የሚገነቡት ቤተ መንግስት በእምባ የራሰ መሬት ላይ መሆኑን እንዲያውቁት ያስፈልጋል ይላል የባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ። ለህዝብ ሮሮ ትኩረትም በመስጠት በበላይነት የሚቆጣጠሩት የአዲስ አበባ ከተማ መስተዳደር ከጀመረው ህገወጥ እርምጃ እንዲታቀብም ሲል ፓርቲው አሳስቧል። በሶማሌ ክልል ጅግጅጋ ከተማ በተፈጠረው የጸጥታ ችግር ምክንያት ሰዎች መገደላቸው ተገለጸ። ከጅግጅጋ ከተማ በስልክ ለኢትዮ ታይምስ ሚዲያ መረጃ የሰጡ እማኞች እንደገለጹት መስከረም 15 ቀን 2015 ዓ ም በከተማው አንዲት የክልሉ የምክር ቤት አባል በፖሊስ መገደላቸውን ተከትሎ ረብሻ ተፈጥሯል። በዕለቱ በጅግጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ አባል በከፈተው ተኩስ የክልሉ ምክር ቤት አባል የሆኑ አንዲት ግለሰብ መገደላቸውንና ሌሎች ሰዎች መቁሰላቸው መገለጹን በዕለቱ በነበረን የዜና ወጃችን ወደ እናንተ ማድረሳችን ይታወሳል። ይህን ክስተት ተከትሎም በጅግጅጋ የጸጥታ ችግር በመፈጠሩ ምክንያት የሁለት ሰዎች ሕይወት ሲያልፍ ነዋሪዎች ከቤት መውጣት እንዳልቻሉና ስጋት ውስጥ እንደሚገኙ ተናግረዋል። የጅግጅጋ ከተማ ቀበሌ 06 ነዋሪ እንደሆኑ የገለጹ የመረጃ ምንጫችን በስልክ እንደነገሩን ከሆነ በከተማዋ ዝርፊያና ድብደባ እየተፈጸመ በመሆኑ ቤት ውስጥ ለመቀመጥ ተገደዋል። ቀጥታ ከጅግጅጋ ነው የምደውለው። አሁን ቤት ሆኜ ነው። አሁን ከትናንት ዛሬ ሁለተኛ ቀን ያስቆጠር ያለው በቤታሩ ቤት ቤተሰብ ቤት ባለጌ ቤት ከራየሁበት የውጭ በር አይከፈትም። አሁን እኔ ጅግጅጋ ከተማ 06 የሚባል ቀበሌ አለ፣ እዛ ነኝ ያለሁት። አሁን መዝረፍ ነው፣ ወጣ ሲባል መቀጥቀጥ ነው። ስለዚህ ለአንድ ሰው ለምሳሌ ምክንያቱ የተነሳ በመከላከያ አንድ ሰው የሆነ ሴት ልጅ ይገላል። መቼ ነው ይህ ነገር የጀመረው? ከትናንት ወዲያ ማታ ማለት ነው። ትናንት እንደዛ ነው ያለው፣ ዛሬም እንደዛው ነው። ከትናንት ጀምሮ ከቤት የሚወጣ የለም፣ እየሰራ የለም። የሚነግደው ለንግዱ የወጣም አንድ ሰውም የለም። ግን የእነሱ ፍሬ ሆኖ በሩን ብቻ የሰው በር የተከፈተውን አበሻ እየተባለ እየቀጠቀጡ በሩን እየእላላ እየተቀጠቀጠ ስቃይ በቃ እኛ ለማንም ለመንግስት ይሁን ለማንም ድምጻችን እንደምናሰማ ግራ ገብቶናል። ስለዚህ መንግስት ካለ እናንተም ለዚህ ለህዝብም ስብትሆኑልን። በጅግጅጋ በህፃናት ላይ ጭምር ድብደባ እየተፈጸመ ነው የሚሉት የመረጃ ምንጫችን ሁለት ሰዎች ተገድለዋል ያሉ ሲሆን በከተማው እንቅስቃሴ መገታቱንም ተናግረዋል።
የጸጥታ አካላት ችግሩን መቆጣጠር አለመቻላቸው ችግር ሆኖብናል ለሚላሉ ህፃን ልጅ የሚመታ ህፃን ልጅ የሚገድ ሌላ ዜጋ ሁለት ሰው ሞቷል። ከትናንት ዛሬ ዝግ ነው ከተማው እንዳለ የተወሰነ ቦታ እንቅስቃሴ አለ። እሱም የራሳቸው ብሔር ብቻ ነው የሚንቀሳቀሰው እንጂ ሌላ ብሔር የሚንቀሳቀስ የለም። በጣም ጉዳት ውስጥ ነው ያለ ነው። በቃ እኛ የምንፈልገው ድምፅ ነው። ለዚህ ህዝብ ለራሳችን ራሱ ከውስጥ ለማውጣት ራሱ ነው ድምፅ ሆኖልን የራሱ መውጣት በቃ የመጨረሻ እየጎዳ ነው ያለው። መከላከያ የራሳቸው ልዩ ኃይል እና ፖሊስ ነው እየጎዳ ነው ያለው። የዚህ ዜጋ ለህግ ይቁም ለሰው ይቁም እኛ አናውቀውም። በጅግጅጋ ገራድ ዊልዋል አየር ማረፊያ በአንድ የፌዴራል ፖሊስ አባል በጥይት የተገደሉት ጀዋሪያ ሱብሲስ የተባሉት ግለሰብ የክልሉ ምክር ቤት አባል ከመሆናቸውም በተጨማሪ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል መሆናቸው ተገልጿል። እነ ዶክተር ደብረጽዮን ጅቡቲ ገብተዋል እየተባለ ነው። የትግራይ አማጺ ቡድን አመራሮች ከሀገር ወጥተዋል የሚሉ መረጃዎች በስፋት እየተሰራጩ ይገኛሉ። ለብልጽግና ፓርቲ ቅርበት አላቸው የሚባሉ አክቲቪስቶች እያወጡት ባለው መረጃ እነ ደብረጽዮን ገብረ ሚካኤል ጅቡቲ ገብተዋል የሚሉ መረጃዎች አሁን ላይ እየተሰሙ ይገኛሉ። የትግራይ አማጺ ቡድን አመራሮች ዋና ዋና የሚሏቸውን ሰዎች ይዘው ጅቡቲ በሚገኘው የአሜሪካን ጦር ካምፕ ተገኝተዋል ተብሏል። እነዚህ የትግራይ አማጺ ቡድን አመራሮች ከነ ጌታቸው ረዳ ጋር ነው የሚላል መረጃው። በዚያኑ ዕለት ተሰጠ የተባለው መግለጫም ከጅቡቲ ነው የተባለ ሲሆን ውጊያው የአሜሪካ ጦር በሚሰጠው የሳተላይት ድጋፍ ከጅቡቲ እየተመራ መሆኑ እየተደመጠ ነው ይላሉ ለብልጽግና ፓርቲ ቅርበት አላቸው የሚባሉት እኚሁ አክቲቪስቶች። ከዚሁ ጋር በተያያዘ የፈረንሳዩ የዜና አውታርም ከምስራቅ አፍሪካ የመረጃ ወኪል ያገኘሁት ባለው መረጃ በኢትዮጵያ የሰሜኑ ክፍል በሚደረገው አውደ ውጊያ ላይ የትግራይ አማጺ ቡድንን በበላይነት ሲመሩ የነበሩት ደብረጽዮን ገብረ ሚካኤል ከሀገር መውጣታቸውን አረጋግጫለሁኝ ሲል ዘግቧል የሚሉ መረጃዎችም ተሰምተዋል። አሜሪካ በኢትዮጵያ ላይ ጫና እየፈጠረች ነው የሚለው ቅሬታ አሁንም እንደቀጠለ ነው። ምዕራባውያን የኢትዮጵያ መከላከያ ሰራዊት መልሶ ማጥቃት እንዲያቆም፣ መቀሌ የገባውንም የትህነግ የተራረፈውን ኃይል ለማዳንና እንዲያንሰራራ በኢትዮጵያ ላይ ከፍተኛ ጫና እየፈጠሩ ነው ተብሏል። በደቡብ አፍሪካው ድርድር ላይ በታዛቢነት የተገኘችው አሜሪካን በማዕቀብ ብድሮችን በመከልከል በማስፈራራት ኢትዮጵያ ላይ ከፍተኛ ጫና እየፈጠረች እንደሆነም ነው መረጃዎች የሚገልጹት። በቅርቡ በበርካታ የኢትዮጵያ አካባቢዎች ምዕራባውያን በኢትዮጵያ ላይ የሚፈጥሩ የሚፈጥሩትን ጫናና ጣልቃ ገብነት በመቃወም ሰልፍ በተወጣ ጊዜ አሜሪካ ሰልፉን ስህተት ነው፣ እኔ ጣልቃ አልገባሁም ማለቱ የሚታወስ ነው። ኢትዮጵያ ለምዕራባውያን ቆፍጠን ያለ መልስ ሰጥታለች የሚሉ መረጃዎች ተሰምተዋል። በደቡብ አፍሪካ እየተካሄደ ባለው ድርድር ላይ ምዕራባውያን ሀገራት በተለይ ደግሞ አሜሪካ ጫና ለማሳደር እየሞከሩ ነው መባሉን ቀደም ባሉት የዜና አወጃዎቻችን ወደ እናንተ ማድረሳችን ይታወቃል። አሁን ላይ ታዲያ ኢትዮጵያ ለእነዚህ ሀገራት ቆፍጠን ያለ መልስ ሰጠች የሚል ዜና ተሰምቷል። የኢትዮጵያ ተደራዳሪዎች ለእነዚህ ሀገራት ወኪሎች በሰጡት መልስ በአሸባሪነት የተፈረጀው የትግራይ አማጺ ቡድን ትጥቅ መፍታቱ የግድ እንደሆነ፣ እንዲሁም መንግስት የፌዴራል ፕሮጀክቶች አየር ማረፊያዎችን መቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ በማስረገጥ የተጀመረው የመልሶ ማጥቃት ውጊያም እንደሚቀጥል ተደራዳሪዎቹ በጠንካራ አቋም ተናግረዋል ተብሏል። በተጨማሪም ኢትዮጵያ በትግራይ አማጺ ቡድን ምክንያት በሌላ ሀገር ሉዓላዊነታችን ሳይቀር ተደፍሯል በማለት ተደራዳሪዎቹ ጫና ለሚፈጥሩት አካላት ቆፍጠን ያለ መልስ ሰጥተዋል የሚሉ መረጃዎች ናቸው የተሰሙት። የኢትዮጵያ መንግስት እስካሁን በተቆጣጠራቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባ ነው የተባለ ሲሆን፣ ተቋርጦ የነበረውን መሰረተ ልማቶችንም ወደ አገልግሎት ለመመለስ እያደረገ ይገኛልም ተብሏል። ከዚሁ በትግራይ ክልል እየተካሄደ ካለው ጦርነት ጋር በተያያዘ የትግራይ አማጺ ቡድን የጦር መሪ ጄኔራል ታደሰ ወረደ ዛሬ የሰጡት በተባለው ጋዜጣዊ መግለጫ ካነሱት ነጥብ የተወሰኑን እንመልከት። ጠላቶች በጣም በርካታ ሺህ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት ብለዋል ነው የተባለው። ጄኔራል ታደሰ ወረደ በሰጡት ጋዜጣዊ መግለጫ ጠላቶች በጣም በርካታ ሺህ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጁ የኢትዮጵያ ወጣቶች እንዲሁም የኤርትራም ወጣቶች አሉ ሲሉ በጋዜጣዊ መግለጫቸው ላይ ጄኔራል ታደሰ ወረደ ተናግረዋል ተብሏል።